እኔ ሽንት ቤት ወይም ደግሞ ሻወር ስወስድ በፍጹም አጋዤ ልጄን እንድትነካ አልፈልግም። የአረብ ሀገር እህቶቼ ከአሁን በኋላ ልጅ ስጠን ብቻ ሳይሆን አስባችሁበት መውለድ አለባችሁ። ቤተሰብ ባጠገባችሁ መሆን አቅርብ። ቤተሰብ ከሌላችሁ የሚያግዛችሁ ምናምን ሰው ከሌለ አባይም እንዴት ናችሁ? እንዴት ከረማችሁ? እንዴት ቆያችሁ? ሰላማችሁ ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ አማን ነው? ከኔ ጋር ሁሉ ሰላም ነው። ቲጂ ነኝ ከቲጂ ኩታበር ቲዩብ። ዛሬ በሌላ ቪዲዮ በአዲስ ቪዲዮ ተመልሼ መጥቻለሁኝ። እንግዲህ እንደምታዩት በበራድ ቡና እያፈላሁኝ ነው። ከወለድኩ በኋላ ያው የቡና ሱስ ሳይይዘኝ አይቀርም። በሚገርም ሁኔታ እችን ጀመና ታውቋታላችሁ አይደል? ሳሟሻት አሳይቻችሁ ነበር ከዛሬ 9 ወር ምናምን አካባቢ ማለት ነው በፊት። እና በጣም ነበር የምወዳት፣ ምክንያቱም ለመጀመሪያ ጊዜ በቤቴ ጀበና ሟሽቼ ቡና ሲፈላበት ለዛ ነበር በጣም የወደድኳት። እና እንዳያችሁት ውጭ ላይ በክሰል እያርገበገብኩኝ ምናምን ነበረ ሳሟሻት የነበረው። አብዛኞቻችሁ ቲጂዬ እድሜ የላትም እንደዚህ እኮ አይደረግም አይርገበገብም ደግሞ ንፋስ አይመታው ምናምን ብላችሁ ነበረ። እንዳላችሁኝም ወዳውኑ እየተከታተልኳት ነበር ማለት ቡና ባፈላው ቁጥር እስኪ ተሰንጥቋል አልተሰነጠቀም እያልኩኝ የሆነ ጀርባውን ቂጡ ምናምን አየው ነበር። እና ምንም ስንጥቅ አልነበረውም እስከ ኢድ ድረስ ማለት ነው፣ እስከ ባለፈው ኢድ ድረስ እስከ ረቡዕ ድረስ ማለት ነው። ምን ሆነ መሰላችሁ? መሰበሩ አይደለም የሚገርመው፣ የኢድ ዕለት ሰው መጥቶ ሰው ተሰብስቦ እዚህ ቡና ሊጠጣ ምናምን ውሃ ጥደንበት ፈልቷል ውሃ ኦልሬዲ እንደዚህ ነው የነጠረው። ጓደኞቼ ነጥሮ ነው እዚህ ጋር የወደቀውና ስንጥቅ ምናምን አልነበረውም። ከዛም ቂጡ ብቻው ልቃለ ለዛ ወርቆ ከዚህ ላይ ነጥሮ እዛ ጋር ድረስ ነው ያረፈው። እሺ። እና ይኸውላችሁ ጀበና የተሰበረችብኝ በኢድ ዕለት ምንም ጀበና ባልነበረበት፣ ትርፍ ጀበና ባልነበረበት። እንደገና ደግሞ አበድሩኝ ብላችሁ የምትሄዱት ጎረቤት ሳይኖራችሁ የኢድ ዕለት ሰው መጥቶባችሁ ሰው ቁጭ ብሎ ቡና ሊጠጣ ምናምን ሲሰበር በጣም አስባችሁታል? የመጣ ሰው በዚህ በበረር ጠጥቶ ሄደላችኋለሁ። ጓደኞቼ በጣም ነበር የምወዳትኝ። ያው እንግዲህ ተሰበረች እና ዛሬ በበራድ ቡና እያፈላሁ ነው እላችኋለሁ። ጓደኞቼ ብቻዬን ነኝ። ጀበና ወደ በራድ ተሸጋግረናል። ያው ማጣት ማግኘት ያለ ነው ውድ ጓደኞች፣ አትሳቁ አትገረሙ ማለት ነው። ወፍራም ቡና ነው በነገራችን ላይ የማፈላው። ከወለድኩ ወደዚህ ቡና ሱሰኛ ሁኛለሁ መሰለኝ፣ አላውቅም። የሆነ አፊ አፊ ይለኛል ጋይስ፣ ቡና አፊ አፊ ይለኛል። በተለይ ደግሞ በጭናዳ ምናምን ሲሆን ቡና ማሻላ፣ በቃ ሱሰኛ ነው የምትሆኑ። እና ውድ ጓደኞቼ፣ የምወዳችሁ የሀገሬ ልጆች፣ ዛሬ ቡና ልጠጣ ነው። እኔ ቡና መጠጣት የጀመርኩት ከወለድኩ ወደዚህ ነው፣ አዘውትሬ መጠጣት የጀመርኩት ማለት ነው። ቡና መጠጣት ትንሽ ሱስ እየሆነብኝ ነው። ምክንያቱም ለምን መሰላችሁ? ያው ልጅ ብቻ ማሳደግ በጣም ከባድ ነው፣ እንዳነቃኝ ነው አይደለም። ቀን ቀን ማታ ማታ ለራሱ 6 ሰዓት የምጠጣበት አለኝ ቡና ማለት ነው። ለምንድን ነው? ነቃ እንዳደረገኝ ማለት ነው። እንደምታውቁት እንግዲህ ማሚዎች ታውቃላችሁ፣ ሰው ከሌላችሁ ልጅ ብቻ ማሳደግ ብቻ መያዝ እጅግ በጣም ይከብዳል፣ በጣም ከምላችሁ በላይ ማለት ነው። አሁንም የምመክራችሁ የአረብ ሀገር እህቶቼ እንደው ዝም ብላችሁ ልጅ መውለድ ብቻ ሳይሆን አስባችሁበት ማለት ከቤተሰብ ጋር ሆናችሁ ብትወልዱ ወይም ደግሞ በቃ በቅርብ ቤተሰባችሁ በቅርብ ቢሆን ገባችሁ፣ ትተጋገዛላችሁ። ግን በጣም ከባድ ነው። ብቻ ልጅ እንደማሳደግ የሚከብድ የለም። ሌሊቱንም ቀኑንም አንዳንድ ጊዜ ልጆች በየወሩ ጸባያቸው ይቀያየራል። ሌሊት አይተኙም። እናንተ እንቅልፋችሁ ሲመጣ እነሱ ብድግ ይላሉ ምናምን፣ ትንሽ ተኝተው ይነሱባችኋል። በጣም በጣም ትበሳጫላችሁ። ትዕግስተኛ ካልሆናችሁ ልጅ ማሳደግ በጣም ከባድ ነው። በዛ ምክንያት ውድ ጓደኞቼ እኔ እስቲል ለሊት 6 ሰዓት ሁሉ ቡና ምጠጣበት ጊዜ አለኝ፣ እንዳነቃኝ ማለት ነው፣ እንዳነቃኝ። እና ለማንኛውም ጅንጀበና ገዝቻለሁኝ እንደምታዩት ማለት ነው። ይሄ የተሰበረ ኦልሬዲ
ልብሶችን ገዝቻለሁኝ። እስኪ እንዴት እንደማማሻት አሁን እናንተ ትነግሩኛላችሁ ማለት ነው። እቺማ ተሰበረም እንዴ? በአመትማ ሁለት ጀበና አልሰብርም። በነገራችን ላይ ይሄ ትልቅ ነው፣ ይሄ ትልቅ ነው። እቺ ትንሽ፣ በጣም ትንሽ ነች። እቺ በጣም ትንሽ ነች። እና ወደ ጓደኞቼ አሁን እስኪ ላሟሻት ነው። እንዴት እንደማሟሻው አላውቅም። በጣም ፈርቻለሁ ደግሞ ማለት ቂጡ ከተሰነጠቀ ምናምን ይሰበርብኛል ብዬ ማለት ነው። ይሄ ኦልሬዲ የዛኔ ትንሳሟቸው ቂጡ አልተሰነጠቀ፣ የተሰነጠቀ ነገር አልነበረውም። ግን አዘዘበትና በኢዱ ምድር ያው እንግዲህ ኢድን ሳያስጠጣ ተሰበረ ማለት ነው። ወደ ጓደኞቼ እና እንዴት አያቸዋት ይዋት በጣም ነው የምታምረችም። ትንሽ ናት ግን ያው ትበቃኛለች። እኔ ብቻ ነኝ ቡና የምጠጣው ቤት ውስጥ እና ሰው ሲመጣ ምናምን ብዙ ትይዛለች እቺ። ሶ ዛሬ አሟሻታለሁ ማለት ነው እቺን ጀበናዬን፣ ወይ ነው እንዳልሰብራት። እና የኔ ውዶች፣ የሀገሬ ልጆች፣ ጀበናዬ በሚያሳዝን መልኩ ኢድን ሳታወጣኝ ተሰበረችብኝና ዛሬ ያው እንግዲህ በበራድ እያፈላውኝ ነው። አጋዥ ሊኖራችሁ ይችላል። ለአጋዥ ግን ኢትዮጵያ ውስጥ ለአጋዥ ልጅ ሰጥታችሁ ወዳና ወዲህ የምትሄዱበት ዘንታችሁ የምትሰጡት ሀውስ ሜድ የለም ኢትዮጵያ ውስጥ ማለት ነው። ይቅርታ አድርጉልኝ፣ ይቅርታ አድርጉልኝ። እኔም ሀውስ ሜድ ነበርኩኝ ከዚህ ቀደም። አረብ ሀገርም ለምን ሰራተኛ ትላላችሁ ምናምን እያለን እኔ ለራሴ የሆነ የምቆጣበት ነገር አለኝ ማለት ነው። ላክን ግን ውድ ጓደኞቼ የኢትዮጵያ ሀውስ ሜዶች፣ የኢትዮጵያ አጋዦች እንደልባችሁ ልጃችሁን ሰጥታችሁ ወዳና ወዲህ አይደለም፣ ወዳና ወዲህ አይደለም፣ ስራ አይደለም፣ ሩቅ ቦታ የምትሄዱበት ቅርብ ቦታ የምትሄዱበት ነገር አይኖራችሁም። የእውነት ነው የምላችሁ። እኔ አጋዥ አለኝ፣ ላክን ግን ልጄ ለአጋዥ ሰጥቼ የትም ቦታ በፍጹም የትም ቦታ አልሄድም። የትም ቦታ እስቲ ሻወር ስወስድና ሽንት ቤት ሲሄድ እንኳን እንደተኛልኝ ነው ሮጬ የሆነ ነገር የምሰራው እንጂ በፍጹም አላደርገውም። ስራ ልታግዘኝ ትችላለች፣ ጽዳት፣ ምግብ ልታግዘኝ ትችላለች፣ ልብስ ልታጥብልኝ ትችላለች። ልጄን ግን አምኜ በፍጹም ለኢትዮጵያ ሀውስ ሜድ አልሰጥም። የእውነት ነው የምላችሁ። በዚህ እንዳትቀየሙ። በነገራችን ላይ ብዙ ጥሩ እንደ ልጃቸው አድርገው እንደ እህት እንደ ወንድሞቻቸው አድርገው ህፃንን ክብክብ አድርገው የሚይዙ ልጆች አሉ። አንዳንዶቹ ደግሞ በፍጹም የእውነት ነው የምላችሁ። የኢትዮጵያ ማሚዎች ልጆቻችሁን ቴኬር አድርጉ። አሁን ትላንትና ከአረብ ሀገር ሂደሽ እንደዚህ ያልሽ ምናምን እንዳትሉ፣ አይታመም።